ወላጆች በዚህ ክረምት ልጆች እያስቸገሯችሁ እያለቀሱ ከሆነ መፍትሄው ይሄን ሞተር መግዛት ነው። ጃሁንኪ ትባላለች። ወደፊትም የኋላ ማርሽ የተገጠመላት ሲሆን ለህፃናት አመቺ ሆና ታሳቢ ተደርጋ የተሰራች ሞተር ናት። እንዲሁም ደግሞ በብሉቱዝ ኮኔክት አድርገው ዘፈን ማጫወት ይችላሉ። በዚህ ክረምት ልዩ በረከት ለልጆቻችሁ እችን ሞተር መግዛት ነው። ቦሌ ጃፓን ራማዳ ሆቴል ፊት ለፊት ያገኟታል። ከቤታችሁ ሆናችሁ 6684 ላይ ከደወላችሁ የፈለጋችሁትን መረጃ ታገኛላችሁ።